ሰላም ጤና ይስጥልኝ። ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እንግዲህ እጅግ በጣም በርካታና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩ እገኛለሁ ማለት ነው። ሁላችሁም እንግዲህ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ አባል ሁኑ፣ እንዲሁም ደግሞ ይህን ቪዲዮ ላይክ በማድረግ ሌሎችም እንዲጠቀሙበት አበረታቱ። እኔንም ደግሞ አበረታቱኝ ስል በአክብሮት እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ዛሬው የጤና መረጃ በምንገባበት ሰዓት እንግዲህ ዛሬ የምናየው ምንድን ነው? በህይወታችሁ ላይ ወይም ደግሞ በሰውነታችሁ ላይ እጅግ በጣም የሚጠቅሙና እጅግ በጣም ለጤናችን በርካታ ወይም ደግሞ ዘርፈ ብዙ ጠቀሜታ ያላቸውን መመገብ የሚጠበቅብንን 30 የምግብ አይነቶች በስፋት እንመለከታለን ማለት ነው። እነዚህ የምግብ አይነቶችን እንግዲህ ከተመገብን ሰውነታችን እጅግ በጣም ጤናማ ደረጃ ላይ የሚገኝና እንዲሁም ደግሞ ለቦዲ ፊትነስ እጅግ በጣም ጠቃሚ የምንላቸው የምግብ አይነቶች ናቸው ማለት ነው። እንግዲህ በርካቶቹ እንግዲህ ፕሮቲን ናቸው ማለት ነው። ፕሮቲን እንግዲህ እጅግ በጣም ለሰውነታችንም ቦዲያችንም ፊት እንዲሆን እንዲሁም ደግሞ ጤናማ እንድንሆን ይረዳናል ማለት ነው። እንግዲህ ፍራፍሬዎች በዓለም ላይ በጣም ታዋቂ ከሆኑ የጤና ምግቦች ውስጥ ናቸው ማለት ነው። እነዚህ ጣፋጭና አልሚ ምግቦች በአመጋገበው ውስጥ ለመተካት በጣም ቀላል ናቸው፣ ምክንያቱም ምንም አይነት ዝግጅት ስለማያስፈልጋቸው ማለት ነው። አንደኛው እንግዲህ እጅግ በጣም ጠቃሚ ምግብ የምንለው ለሰውነታችን ፖም ነው። ፖም እንግዲህ በፋይበር በቫይታሚን ሲ እና በርካታ በአንቲኦክሲደንትስ የበለጸገ ስለሆነ ለጤናችን እንዲሁም ደግሞ ለሰውነታችን እጅግ በጣም ጠቃሚ ነው ማለት ነው። ሁለተኛው ደግሞ አቮካዶ ነው። አቮካዶ እንግዲህ ከአብዛኞቹ ፍራፍሬዎች እንግዲህ የተለየ ነው። ምክንያቱም እንግዲህ ከካርቦሃይድሬት ይልቅ ጤናማ ስብን ይይዛል ማለት ነው። ክሬም እና ጣፋጭ ብቻ ሳይሆን በፋይበር ፖታሲየም እና በቫይታሚን ሲ የበለጸገ ነው ማለት ነው። ስለዚህ አቮካዶ መጠቀም ለጤናችን እጅግ በጣም እንዲሁም ደግሞ ለቦዲ ፊትነስ እጅግ በጣም ጠቀሜታ አለው ማለት ነው። ሶስተኛው እንግዲህ ሙዝ ነው። ሙዝ እንግዲህ በዓለም ላይ ካሉት ምርጥ የፖታሲየም ምንጮች አንዱ ነው። እንዲሁም በቫይታሚን ቢ6 እና ፋይበር እንዲሁም ምቹ እና ተንቀሳቃሽ ነው ማለት ነው። ስለዚህ ሙዝ እጅግ በጣም ጠቀሜታ አለው፣ መመገብ ይጠበቅባቸዋል ማለት ነው። አራተኛ ብሉቤሪ ነው። ብሉቤሪ እንግዲህ ጣፋጭ ብቻ ሳይሆን በዓለም ላይ ካሉ በጣም ኃይለኛ የጸረ ሙቀት አማቂያ ምንጮች ውስጥም ጭምር አንዱ ነው ማለት ነው። ስለዚህ ለጤናችን እጅግ በጣም ዘርፈ ብዙ ጠቀሜታ አለው ማለት ነው። አምስተኛ ብርቱካን። ብርቱካን እንግዲህ በቫይታሚን ሲ ይዘታቸው ይታወቃሉ። ከዚህም በተለይ በፋይበር እና በጸረ ሙቀት አማቂዎች የበለጸጉ ስለሆኑ ለጤናችን ጠቃሚ ናቸው ማለት ነው። ስድስተኛ ኢንጆሪ። ኢንጆሪ እንግዲህ በጣም የተመጣጠነና በሁሉም የካርቦ ሃይድሬትስ እና ካሎሪ ዝቅተኛ ነው ማለት ነው። በቪታሚን ሲ ፋይበር እና ማንጋኒዝ የበለጸጉ ሲሆኑ አሁን ካሉት በጣም ጣፋጭ ምግቦች ውስጥ አንዱ ነው ማለት ነው። ሌሎች ጤናማ ፍራፍሬዎች እና የቤሪ ፍሬዎች ወይን፣ ሎሚ፣ ማንጎ፣ ሀባብ፣ የወይራ ፍሬ፣ አናናስ እና ኢንጆሪ ይገኙበታል ማለት ነው። ስድስተኛ እንቁላል ነው። እንቁላሎች እንግዲህ በፕላኔታችን ላይ በጣም ጠቃሚ ከሆኑ ምግቦች ውስጥ አንዱ ናቸው። እንግዲህ ስለ እንቁላል የማያውቅ ሰው የለም። እንቁላል ለጤናችን እንዲሁም ደግሞ ለቦዲ ፊትነሳችን እጅግ በጣም በርካታ ዘርፈ ብዙ ጠቀሜታ ስላለው እንቁላል መመገብ እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ ስምንተኛ ደግሞ ምንድነው? ስስ የበሬ ስጋ የምንለው ነው። ስስ የበሬ ስጋ እንግዲህ በአሁኑ ጊዜ ካሉት ምርጥ የፕሮቲን ምንጮች አንዱ ነው። እናም በጣም ባዮቫል ብረት የተጫነ ነው። ዝቅተኛ ካርቦሃይድሬት አመጋገብ ላይ ከሆን የስብ ቁርጦችን መምረጥ ጥሩ ነው ማለት ነው። ዘጠነኛ የዶሮ ስጋ ነው። የዶሮ ስጋ እንግዲህ ስብ እና ካሎሪው ዝቅተኛ ነው፣ ነገር ግን እጅግ በጣም ብዙ ፕሮቲንን ይይዛል ማለት ነው። የበርካታ ንጥረ ነገሮችም ምንጭ ነው። ስለዚህ የዶሮ ስጋ ለጤናችን እጅግ በጣም ጠቃሚ ያለው እንዲሁም ደግሞ ቦዲያችን ፊት እንዲሆን ከፈለግን የዶሮ ስጋ መመገብ እጅግ በጣም ጠቃሚ ነው ማለት ነው። ምክንያቱም በውስጡ ብዙ ፕሮቲን ስላለ ስብና ካሎሪው ዝቅተኛ ስለሆነ ማለት ነው። አስረኛ የበግ ስጋ ነው። ጠቦቶች እንግዲህ ብዙውን ጊዜ ሳር የሚመገቡ ናቸው። እናም ስጋቸው ኦሜጋ 3 ፋቲ አሲድ የበለጸገ ነው ማለት ነው። ስለዚህ የበሬ ስጋ የበግ ስጋ መመገብ እጅግ በጣም ጠቀሜታ አለው ማለት ነው። 11ኛ ለውዝ ነው። ለውዝ እንግዲህ በቫይታሚን ኢ፣ በጸረ ኦክሲዳንትስ፣ በማግኒዚየም እና በፋይበር የበለጸገ ነው። ጥናቶች እንደሚያሳዩትም ለውዝ ክብደትን ለመቀነስ እና የሜታቦሊክ ጤናን ለማሻሻል ይረዳል ማለት ነው። 12ኛ ኮኮናት። ኮኮናት እንግዲህ በፋይበር እና መካከለኛ ሰንሰለት ትራይግሊሰሪ በሚባሉ ኃይለኛ ቅባት አሲዶችን ይይዛል ማለት ነው። ስለዚህ በርካታ ጠቀሜታ አለው ማለት ነው። 13ኛ
ካሮት ነው። ካሮቶች እንግዲህ በጣም ተወዳጅ አትክልት ናቸው። እጅግ በጣም የተበጣጠሱና እንደ ፋይበርና ቫይታሚን ኬ ባሉ ንጥረ ነገሮች የተሞሉ ናቸው። ካሮት በካሮት እንግዲህ አንቲኦክሲደንት የበለጸገ ሲሆን ይህም እንግዲህ በርካታ ጥቅሞችን ለጤናችን ይሰጣል ማለት ነው። 14ኛ ጎመን ነው። ጎመን እንግዲህ በጣም ሁለገብ የሆነ አትክልት ነው። ብዙ ጤናማ ምግቦችን ለማዘጋጀት ጥቅም ላይ ሊውል ይችላል። እናም ጥሩ ጣዕም አለው፣ ለጤናችን ጠቃሚ ነው ማለት ነው። 15ኛ ዱባዎች ናቸው። ዱባዎች እንግዲህ በዓለም ላይ በጣም ተወዳጅ ከሆኑት አትክልቶች ውስጥ አንዱ ናቸው። ካርቦሃይድሬትስ እና ካሎሪዎች ውስጥ በጣም ዝቅተኛ ናቸው። በአብዛኛው እንግዲህ ውሃን ያካተቱ ናቸው። ይሁን እንጂ ቫይታሚን ኬን ጨምሮ በትንንሽ መጠን በርካታ ንጥረ ነገሮችን ይዘዋል ማለት ነው። 16ኛ ነጭ ሽንኩርት ነው። ነጭ ሽንኩርት እንግዲህ በማይታመን ሁኔታ ጤናማ ነው። የተሻሻለ የሰውነት መከላከል ተግባርን ጨምሮ ኃይለኛ ባዮሎጂካዊ ተጽዕኖ ያላቸውን ባዮ አክቲቭ ኦርጋኖ ሰልስፈርን ውህዶችን ይይዛሉ ማለት ነው። 17ኛ ሽንኩርት ነው። ሽንኩርት እንግዲህ በጣም ጠንካራ ጣዕም ያለውና በብዙ የምግብ አዘጋጃጀት ውስጥ በጣም ተወዳጅ ነው። ለጤና ጥቅም አሏቸው ተብለው የሚታመኑ በርካታ ባዮ አክቲቭ ውህዶችንም ይይዛሉ ማለት ነው። 18ኛ ቲማቲም ነው። ቲማቲም እንግዲህ በአብዛኛው እንደ አትክልት ይከፋፈላሉ። ምንም እንኳን በቴክኒካዊ ፍራፍሬ ቢሆኑም ጣፋጭና እንደ ፖታሲየምና ቫይታሚን ሲ ባሉ ንጥረ ነገሮች የተሞሉ ናቸው ማለት ነው። በተጨማሪም አብዛኞቹ አትክልቶች በጣም ጤናማ ናቸው ማለት ነው። 19ኛ ምንድነው? ሳልሞን ነው። ሳልሞን እንግዲህ ፕሮቲንና ኦሜጋ 3 ቅባት አሲዶችን ጨምሮ እጅግ በጣም ጥሩ ጣዕምና ከፍተኛ መጠን ባለው ንጥረ ነገር ምክንያት በሚያስደንቅ ሁኔታ ተወዳጅ የሆነ የቅባት አሳ አይነት ነው ማለት ነው። በውስጡም የተወሰነ ቫይታሚን ዲንም ይይዛል ማለት ነው። 20ኛ ሩዝ ነው። ሩዝ እንግዲህ በጣም ታዋቂ ከሆኑ እህሎች አንዱ ሲሆን በአሁኑ ጊዜ እንግዲህ ከግማሽ በላይ ለሚሆነው የዓለም ሕዝብ ዋና ምግብ ነው ማለት ነው። ሩዝ እንግዲህ በቂ የሆነ ፋይበር፣ ቫይታሚን ቢ1 እና ማግኒዚየም ያለው ገንቢ ነው ማለት ነው። 21ኛ አጃ ነው። አጃ እንግዲህ በማይታመን ሁኔታ ጤናማ ነው። ብዙ ጥቅሞችን በሚሰጡ ንጥረ ነገሮች እና ቤታ ግሉካን በሚባሉ ኃይለኛ ፋይበርን ይይዛሉ ማለት ነው። 22ኛ ምስር። ምስር እንግዲህ ሌላው ተወዳጅ ጥራጥሬ ነው። በፋይበር የበለጸጉና ከእጽዋት ተኮር ፕሮቲን ምርጥ ምንጮች መካከል ናቸው። ስለዚህ ምስር ጠቃሚ ነው ማለት ነው። 23ኛ አይብ። አይብ እንግዲህ በሚያስደንቅ ሁኔታ ገንቢ ነው። ምክንያቱም አንድ ቁራጭ ልክ እንደ ሙሉ ኩባያ 240 ሚሊ ሊትር ወተት ተመሳሳይ መጠን ያለው ንጥረ ነገር ሊሰጥ ይችላል ማለት ነው። ለብዙዎች ሊበሉት ከሚችሉት በጣም ጣፋጭ ምግቦች ውስጥም አንዱ ነው ማለት ነው። 24ኛ ወተት ነው። ወተት እንግዲህ በቪታሚኖች፣ ማዕድናት፣ ጥራት ያለው የእንስሳት ፕሮቲን እና ጤናማ ስብ የበለጸገ ነው። ከዚህም በላይ የካልሲየም ምርጥ የአመጋገብ ምንጮች አንዱ ነው ማለት ነው። 25ኛ እርጎ። እርጎ እንግዲህ የሚሰራው በቀጥታ ባክቴሪያዎችን በመጨመር ከተመረተ ወተት ነው። እንደ ወተት ብዙ ተመሳሳይ የጤና ችግሮች አሉት። ነገር ግን እርጎ የቀጥታ ባህል ያለው ተጨማሪ ፕሮቢዮቲክ ባክቴሪያ ጥቅም አለው ማለት ነው። 26ኛ ኮኮናት። የኮኮናት ዘይት ማለት ነው። የኮኮናት ዘይት እንግዲህ በአንጻራዊነት ከፍተኛ መጠን ያላቸው ኤምሲቲዎችን ይዟል። የአልዛይመር በሽታን ለመከላከል ሊረዳ ይችላል ማለት ነው። እንዲሁም የሆድ ድርቀትን ለመቀነስም ይረዳል ማለት ነው። ስለዚህ የኮኮናት ዘይት በርካታ ጠቀሜታዎችን ይሰጣል ማለት ነው። 27ኛ ድንች ነው። ድንች እንግዲህ በፖታሲየም የተጫነ ሲሆን ቫይታሚን ሲን ጨምሮ ከሚያስፈልገው ንጥረ ነገር ውስጥ ትንሹን ይይዛል ማለት ነው። ስለዚህ ድንች ጠቃሚ ነው ማለት ነው። 28ኛ ስኳር ድንች። ስኳር ድንች እንግዲህ ከምትመገባቸው በጣም ጣፋጭ የስታርች ምግቦች ውስጥ አንዱ ነው ማለት ነው። በጸረ ሙቀት አማቂዎችና በሁለቱም አይነት ጤናማ ንጥረ ነገሮችን ይይዛል ማለት ነው። 29ኛ ቆምጣጤ ነው። ቆምጣጤ እንግዲህ በተፈጥሮ ጤና ማህበረሰብ ውስጥ በማይታመን ሁኔታ ታዋቂ ነው። ጥናቶች እንደሚያሳዩትም በደም ውስጥ ያለው የስኳር መጠን እንዲቀንስና መጠነኛ ክብደት እንዲኖረን ይረዳል ማለት ነው። የመጨረሻውና 30ኛው ለዛሬ ይዤላችሁ የቀረብኩት እንድትመገቡ የምመክረው ምግብ ምንድነው? ጥቁር ቸኮሌት ነው። ጥቁር ቸኮሌት እንግዲህ በማግኒዥም የበለጸገና በፕላኔታችን ላይ ካሉት በጣም ኃይለኛ የጸረ ሙቀት አማቂዎች ምንጮች አንዱ ሆኖ ያገለግላል ማለት ነው። ስለዚህ ለጤናችን በርካታ ጠቀሜታዎች አሉት ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ እነዚህን እንግዲህ 30 ምግቦች እጅግ በጣም ከኢትዮጵያ በእርግጥ ከኢትዮጵያ ኢኮኖሚ አንጻር እነዚህ የተጠቀሱት ምግቦች እጅግ በጣም ኮስቲና አደገኛ ናቸው። ነገር ግን ሁሉንም ግዴታ መመገብ አለባችሁ ብቻ ሳይሆን ነገሮችን እያመዛዘናችሁ አንዱን ዛሬ አንደኛውን ደግሞ ነገም ሊሆን ይችላል ኖርማሊ ቫሪያብል እያደረጋችሁ መጠቀም ይጠበቅባችኋል ማለት ነው። እነዚህ ምግቦች ከተመገባችሁ ለሰውነታችሁ እጅግ በጣም ጤናማና ፊዚካሊ ፊት ለመሆን እጅግ በጣም የሚጠቅሙ የምግብ
አይነቶች ናቸው ማለት ነው። ስለዚህ እነዚህ ምግቦች መመገባችሁን እንዳትረሱ እላለሁ። አብራያችሁ የቆየሁት ስካውን ድረስ ዶክተር ዮሐንስ ነበርኩኝ። እንግዲህ ማንኛውንም ጥያቄ መጠየቅ የምትችሉ ይሆናል ማለት ነው። የቴሌግራም ቻናሌ ላይ እንዲሁም ደግሞ የፌስቡክ ገጽ ላይ ተጨማሪ የጤና መረጃን ማግኘት የምትችሉ ይሆናል ማለት ነው። እንግዲህ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም በቸር ያቆየን፣ ሰላም ፍቅርና ጤና ይስጣችሁ እያልኩ መልካም ጊዜ መልካም ቆይታ። ቻው ቻው።